እኔ የጀመርኩት ከሐሳብ ነው። የአርባ ብር ደሞዝተኛ ነበርኩ በቀን። ያው ቆጥበን ነው ከዜሮ ተነስቶ ይቻላል የትም መድረስ ራሴን እንደምለውጥ በጣም እርግጠኛ ነበርኩኝ። ይሄ ቁርጠኝነት ያለው አንድ ወጣት ከ50 ሺህ ብር እስከ 70 ሺህ ብር ይህን ስራ መጀመር ይችላል። ለሚነሱ ለአዲስ ለጀማሪዎች ገንዘብን ትኩረት አለማድረግ ወስኖ ቆርጦ መግባት ደግሞ በጣም ለድል የሚያበቃ አንድ ነገር ነው ማለት ነው። ያዋጣል አያዋጣም የሚለው አንድ አጥፊ አስተሳሰብ ይመስለኛል። ሰላም የገበያ ሚዲያ ቤተሰቦች፣ ዛሬ በሐዋሳ ከተማ ተገኝተናል። አጠገቤ የድል አርት ፈርኒቸር ባለቤት ይገኛል። በፈርኒቸር ስራ የተሰማራችሁ እንዲሁም ደግሞ ለመሰማራት ያሰባችሁ ከሱ የህይወት ተመክሮ፣ ልምድ እንዲሁም አስተያየቶችን እንቀበላለን። ስሜ መብራቱ ገብሩ ይባላል። የድል አርት ፈርኒቸር ባለቤትና ስራ አስኪያጅ ነኝ። በጣም አሪፍ። እሺ ድል አርት ፈርኒቸር እንዴት ነው በአሁን ሰዓት ያለውን እንቅስቃሴ፣ በምን አይነት ደረጃ ላይ ትገኛላችሁ፣ ስራችሁ እንዴት ነው የሚለውን አስረዱኝ። በጣም ጥሩ ሁኔታ ላይ ነው ያለ ነው። በጥሩ እንቅስቃሴ ላይ ነው ያለ ነው። ብዙ ደንበኞች አፍርተናል። ባለፉት 5 ዓመታት ከተመሰረተን 5 ዓመታችን ነው። 5 ዓመት ለአንድ ድርጅት በጣም አጭር ጊዜ ነው ብዬ ነው የማስበው። በዚህ ጊዜ ውስጥ ልናሳካ ያሰብናቸውን ነገሮች አሳክተናል። በግል ህይወታችንም የስራ እድል ፈጥረናል። ከ15 ያላነሱ ሰራተኞች አሉን በስራችን እና በጣም ጥሩ ሁኔታ ላይ እና ጥሩ እንቅስቃሴ ላይ ነው ያለ ነው። በጣም አሪፍ ነው፣ ደስ ይላል። በተጨማሪ እንዴት ነበረ አሁን ይህን ፈርኒቸር ቤት ስትጀምሩት መነሻው፣ አነሳሱ፣ አጀማመሩ እንዴት ነበረ? ቻሌንጆቹ እንዴት ነበሩ? እንግዲህ እንደ ማንኛውም እኔ የጀመርኩት ከሀሳብ ነው። ፍላጎት ነበረኝ በዚህ ስራ ለመሰማራት። መጀመሪያ ስራውን ወደዋለሁ፣ የሙያው ባለቤት ነበርኩ። ተቀጥሬ ሰው ቤት ነበር የምሰራው። እዚህ ሀገር ብዙ ፈርኒቸር ቤቶች አሉ። እንደሚታወቀው ሐዋሳ ከተማ የፈርኒቸር ማዕከል ነው ማለት ይቻላል። በጣም ብዙ ፈርኒቸር ቤቶች አሉ። እነዚህ ፈርኒቸር ቤቶች ብዙ የስራ እድልን ፈጥረዋል፣ ሙያም በማሻሻል ለ5 ዓመት ተቀጥሬ ሰርቻለሁ። ከዛ በኋላ ያው የራሴን ቢዝነስ ከትንሹ በመነሳት የእጅ ማሽኖች በመግዛት እና አንድ 4x5 ቤት ተከራይቼ እዛ ውስጥ ነው እንቅስቃሴውን የጀመርኩት እና ከዛ ተነስተን ነው ዛሬ 400 ካሬ ቦታ ተከራይተን እናመርታለን። እና እንደምታዩ ደግሞ የመሸጫው ሰፊ ቦታ ነው፣ እሱም ኪራይ ነው። እንግዲህ ይህን ነገር እንትን አድርገን ከበር አድርገን ሰርተን ለውጥ ማምጣት ችለናል ማለት ነው። እና ስንመሰረት የተመሰረትንበት የራሳችን አላማ አለን የምናየውን። እንግዲህ ሁሉም ቢዝነስ ሲጀመር ችግር ፈቺ መሆን አለበት። ችግርን በፈታሽ ልክ አንቺ ደግሞ ትለወጫለሽ ማለት ነው። እና እኛ ያየናቸው ሰው ቤት ተቀጥረን ስንሰራ ያየናቸው ጉድለቶችና ክፍተቶች ነበሩ። እኛ የተንቀሳቀስነው ያንን ለመሙላት ነው። እነዛ የሚታዩ አንደኛ አብዛኛውን እኛ ሀገር ፈርኒቸር ከውጭ ነው የሚመጣው፣ እኛ መሸፈን አንችልም። አሁን የእኛን ሀገር ፍላጎት እዚህ ሀገር ያሉ የእንጨት ቤቶች አዲስ አበባን ጨምሮ እየሸፈኑ አይደለም። ኢምፖርት ነው የሚደረገው፣ በሌለ የዶላር እጥረት ኢምፖርት ነው የሚደረገው። አንድ 500 አልጋ ያለው ሆቴል ሲመሰረት ሁሉም ሄዶ ከቻይና ነው የሚያመጣው። ያ ምክንያት ደግሞ እዚህ በጥራትም በብዛትም እኛ ማቅረብ ስላልቻለ ነው። አንደኛ ይሄ ትልቅ ክፍተት አለ ማለት ነው። እንደ ሀገራችን የስራውን አስፈላጊነት ትልቅ ያደርገዋል። ወደዚህ ስራ መግባት አዋጪ መሆኑን ያሳያል ማለት ነው ይህ ክፍተት። እና አንዱ እሱ ነው። ሌላው እንጨት ቤት እንደ ፕሮፌሽን አይደለም፣ አንዳንዱ እንደ እግረ መንገድ ነው የሚሰራው። ለምሳሌ ቀጠሮ ማክበር፣ ጥራት፣ ከእንደገና ደግሞ ተመጣጣኝ ዋጋ ችግር አለ፣ ምክንያታዊ ያልሆነ ዋጋ ችግር አለ። እነዚህ ለመፍታት ወደ ገበያ ገባን እና እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው አሁን ያለ ነው ማለት ነው። በጣም ደስ ይላል። እንደሰማችሁት እንግዲህ ምን ያህል ቻሌንጆችን አልፎ ለዚህ እንደደረሱ መረዳት ችለናል። በአዲስ እንደዚህ በፈርኒቸር ሙያ መስክ ለተሰማራችሁም ሆነ ለመሰማራት ላሰባችሁ ይሄ በጣም ጥሩ መነሻ ነው ብዬ አስባለሁ። አንድ ቢዝነስ ለመጀመር አንድ መነሻ ካፒታል ያስፈልጋል እና አንተ እንዴት ነበር የተነሳኸው? ከምንድን ነበረ ተነስተህ እንደዚህ ለዚህ ደረጃ የደረስከው? በዚህ አጋጣሚ መነሻ ያስፈልጋል። እኔ ግን ከመነሻ ካፒታሉ የበለጠ ትኩረትና ትርጉም የምሰጠው ለፍላጎት ነው። ፍላጎት እና ተነሳሽነት አላማ፣ ራዕይ ማለት ነው። ለዛ ነው ያገኘነውን ሰርተን ያገኘነውን ቆጥበን ነው የጀመርነው። እና እኔ ለመክፈት የ3 ዓመት
ከስድስት ወር አካባቢ ዝግጅት አድርጌያለሁ። ፋይናንሻሊም ሳይኮሎጂካሊም ተዘጋጅቻለሁ ማለት ነው። 3 አመት ከስድስት ወር አካባቢ ነው የጀመርነው። በ150 ሺህ ብር ነው። በ150 ሺህ ብር ማሽኖች ማሽኑም ራሱ ነው በኪራዩ የመሸጫ ቦታም ሁሉንም ነገር በሱ ነው የጀመርነው የዛሬ 5 አመት እና አሁን በጣም ጥሩ ሁኔታ ላይ ነው ያለነው እና በጣም ውጤታማ ነን። ባስቀመጥናቸው እኛ ልዩነት እንፈጥራለን ብለን ባስቀመጥናቸው አላማዎች ላይ ያለማወላወል ስለሰራን እና ዛሬ ላይ በጣም ውጤታማዎች ነን። ደስተኛ ነኝ እና ይሄ ድርጅት ደግሞ ትልቅ ራዕይ ያለው አሁን ቀድም ያሳየውሽን ስዕል ነው ወደዛ ነው የምንሄደው እና የኛን ሀገር የፈርኒቸር ፍላጎት እዚሁ ሀገር ለመሸፈን እና ትልቅ ራዕይ ያለን ወደ ኢንቨስትመንት ለማሳደግ አሁን ይሄንን የኛን ፈርኒቸርና እኛ ያለንበትን ሁኔታ ሰው አይቶ እኔ ማወራውን ነገር ሲሰማ ግር ሊለው ይችላል። ግን ከኛ አቅም ጋር የኛ ሐሳብ አንተን አይልም አይወዳደርም። ምክንያቱም ሐሳብና ራዕይ ቀዳሚ ነው። እኛ ወደ ኢንቨስትመንት ማሳደግ ይሄን ወደ ትልቅ ፕሮጀክት ማሳደግ እንፈልጋለን። የፈርኒቸር ፍላጎት በሀገር ውስጥ ለማሟላት የውጭ ምንዛሪ ፈርኒቸር በማይጠይቅበት ደረጃ ለማድረስ አላማ አለን። እስከ 10 ሺህ ካሬ ቦታ ለመጠየቅ ዝግጅት አድርገናል አሁን በዚህ ከተማችን ላይ። ስለዚህ ከመንግስት ጋር በመሆን በመተባበር ድጋፍ በመጠየቅ ይሄንን ብዙ የሥራ ዕድል ይፈጥራል። ከእንደገና ብዙ የውጭ ምንዛሪ ያስቀራል ምርት በአገር ውስጥ እና በጥንካሬ አሁን ኢምፖርት ከሚደረጉትና እኛ ከምናመርታቸው ሲታይ በጥንካሬ በምንም አይገናኝም። ምናልባት ፐርፌክሽንና ፊኒሺንግ ላይ ሊበልጡን ይችላሉ። ጥንካሬ ግን የአገር ውስጥ ምርት ይበልጣል። ስለዚህ ያንን ነገር የፈርኒቸር ፍላጎት በአገር ውስጥ ለማሟላት እቅዳለን ማለት ነው እና ከዛ ነው የተነሳነው ከትንሽ ነው ግን ትልቅ አላማ አለን። አሁን ቤታችንም በጣም ትልቅ ፈርኒቸር የሚባል አይደለም ግን ትልቅ አላማ አለን። ነገ ትልቅ ይሆናል ማለት ነው። በጣም ደስ የሚል ትልቅ ሐሳብ ነው። ከዚህስ በጣም ትልልቁም ነገሮችን እንወስዳለን በያስባለሁ። እንግዲህ አሁን ለማስፋት ሐሳብ አላችሁ። አሁን ባለበት ደረጃ ግን ምን ያህል ሰራተኞች አሉ በውስጡ? ስቱዲዮንም አጠቃላይ የሚሸጥበትንም ቦታ ጨምሮ የምትሰሩበትንም ቦታ ጨምሮ በድምሩ ምን ያህል ሰራተኞች አሉ በድርጅት ውስጥ? እኛ ጋር አሁን በቋሚነት እስከ 15 ሰራተኞች አሉ። በጊዜያዊ ደግሞ እየመጡ በኮንትራክት ሰርተው የሚሄዱ አሉ እና አሁን በቋሚነት እኛ ጋር ሰርተው የሚኖሩ እስከ 15 ሰራተኞች አሉ። ይሄ በጣም ለኛ በጣም ትልቅ ነገር ነው። ትላንትና እኛ እዚህ ከተማ ራሳችን ስራ ፈልገን ያጣንበት ጊዜ ነበር። ግን ለአንድ ሰውም ቢሆን የሥራ ዕድል መፍጠር እኔ እንደ ትልቅ ነገር ነው ማየው፣ እንደ ትልቅ ስኬት ነው ማየው። ምክንያቱም ከትላንትናዬ ዛሬ በጣም የተሻለ ነው እና ዛሬ 15 ሰራተኛ በስርሽ ቀጥረሽ ለአመታት ቤተሰብ ያላቸውን ሰዎች ማስተዳደር መቻል ማለት በጣም ትልቅ ድል ነው ለኔ ማለት ነው። እዚህ ሀገር የመጣሁት በ2004 ነው። በ2004 እዚህ ሀገር ስመጣ የ40 ብር ደሞዝተኛ ነበርኩ። በቀን የ40 ብር ተከፋይ ነበርኩ እና ግን ልዩነቱን የፈጠረው 40 ብሩና 40 ሺህ ብር ነቱ አይደለም። ግን እኔ ትልቅ ፍላጎት ነበረኝ ወደዚህ ከተማ ስመጣ ራሴን እንደምለውጥ በጣም እርግጠኛ ነበርኩኝ እና ሐሳብ ነበረኝ። ፈርኒቸር ለምሳሌ መጨረሻ ላይ ከፈርኒቸር ጋር ተገናኘውና ፈርኒቸር የኔ ፓሽን የምወደው ስራ ሆኖ አገኘሁትና በዛ ተሳብኩ ሙሉ ለሙሉ። ብዙ ሐሳቦችና እቅዶች ነበሩኝ እና ይሄ ግን አንዱ ውጤታማ ሆነ ማለት ነው የኔ የሆነው ስራ እና ከ2004 እስካሁን ሰ 10 አመት ነው። 5 አመት በቅጥርና በአንዳንድ ሙከራዎች ላይ ነው የቆየሁት። ከአምስት አመት ወዲህ ደግሞ የራሴን ድርጅት አቋቁሜ በጣም ደስተኛ ነኝ እና እኔ በዚህ ድርጅት ባለኝ ተሞክሮ ያገኘሁት ልምድ ምንድነው? ትልቅ ሀብት ነው ብዬ የማስበው ያገኘሁት ልምድ ነው እና ይቻላል የሚለውን መንፈስ ያገኘሁበትና የተማርኩበት ድርጅት ነው። ድርጅቱ ከገንዘብ አንጻር ወይ ደግሞ ሰው ተቀጥሮ ከማሰራት አንጻር ብቻ ሳይሆን ልምድ፣ በቃ አንድ ነገር ከዜሮ ተነስተሽ የትም መድረስ እንደሚቻል ያገኘሁት ልምድ ለእኔ ትልቁ ሀብቴ ነው እና ረጅም ያስኬደኛል ብዬ ማስበው ያ ልምድና እምነት ነው እና ትላንት ከዛሬ 10 አመት በፊት በቀን 40 ብር የሚከፈለኝ አንድ ረዳት ነበርኩኝ። ከዛ ባለሙያ ሆንኩ። ከዛን ደግሞ
የራሴን ለመክፈት አቀድኩ እና ዛሬ እዚህ ጋር ደርሻለሁ እግዚአብሔር ይመስገን። እና ትልቁ ሀብቴ የምለው ያ ልምድ ነው። ከዜሮ ተነስቶ ይቻላል፣ የትም መድረስ ይቻላል የሚለው እምነት እና ልምድ እኔ ካገኘሁት ማቴሪያል፣ ለምሳሌ የራሴን ቤት ሰርቻለሁ፣ የራሴ ቤት ነው የምኖረው። ብዙ ያገኘኋቸው ነገሮች አሉ፣ እንደነገርኩሽ ቀጥሬ የማሰራቸው ሰራተኞች አሉ። በቃ ጥሩ ሁኔታ ነው ድርጅታችን ያለው፣ ምርትም አለን። አምርቶ በመሸጥ ነው እንደነገርኩሽ፣ ብዙ ምርት ይዞ ወደ ገበያ በመምጣት ነው። ምክንያቱም ምርት የለም፣ የምርት እጥረት አለ፣ እዛ ላይ ነው የምንሰራው። ከዛ አንጻር ምንም በቃ ተግዳሮት እዚህ ግባ የሚባል ከምንማርበት አልፎ እኛን ያስጨነቀን ተግዳሮት የለም። እና ይሄ ሁሉ ነገር እንዳለ ሆኖ ግን እኔ በጣም በቃ እንደ ትልቅ ቁም ነገር የምቆጥረው የተማርኩትን ትምህርት ነው እና ያገኘሁትን እምነት ከዜሮ ተነስቶ ማደግ መለወጥ እንደሚቻል የተማርኩት ትምህርት ካገኘኋቸው ማቴሪያሎችና ድሎች ሁሉ ይበልጣል። ምክንያቱም ረጅም ርቀት ያስኬደኛል ብዬ የማስበው ነገር ያ ነው እንጂ በአካውንቱ ያለው ገንዘብ አይደለም። ማንም ሰው በአካውንቱ ያለው ገንዘብ ወይም ደግሞ የተፈጠረለት እድል ብቻውን አይለውጠውም፣ ራሱ ካልተለወጠና ወይም ደግሞ ለመለወጥ ቆርጦ ካልተነሳ ማለት ነው። እና ያ ነገር ለእኔ በጣም ትልቅ ድልና ልምድ ነው ብዬ ነው የምወስደው። በጣም ደስ ይላል። እሺ፣ አሁን ላይ ደግሞ በፈርኒቸር ስራ መሰማራት ለሚፈልጉ ሰዎች ምን አይነት ሀሳብ ትሰጣቸዋለህ? እንዴት ነው ከሌላ ፕሮፌሽን በተጨማሪ ይሄኛው ልዩነት አለው? ያዋጣል ወይ? በምን አይነት ወይ መጀመር ይችላሉ? እንዴት መነሳት እንዳለባቸው በዚህ አጋጣሚ። በጣም ጥሩ ጥያቄ ነው። ያዋጣል ለሚለው ያዋጣል አያዋጣም የሚለው አንድ አጥፊ አስተሳሰብ ይመስለኛል። ያዋጣል ብሎ መግባት የትኛውም ስራ ውስጥ አያስፈልግም፣ መጀመሪያ ማለት ነው። ያዋጣል ሳይሆን በዛ ነገር ላይ እኔ ምን ሀሳብ አለኝ፣ በዛ ስራ ላይ ምንም፣ ምግብ ዝግጅትም ሊሆን ይችላል፣ ሊስትሮም ሊሆን ይችላል። በዛ ላይ እኔ ላመጣው የፈለግኩት ለውጥ ምንድን ነው፣ ልቀርፈው የፈለግኩት ችግር ምንድን ነው ብሎ ማሰብ ይቀድማል፣ መጀመሪያ ማለት ነው። ነገር ግን ይሄ እንዳለ ሆኖ ወደዚህ ስራ ለሚገቡ መግባት ለሚፈልጉ ወጣቶች በጣም ገበያው በጣም ከሚታሰበው በላይ ሰፊ ነው። በጣም ሰፊ ነው። እኛ ስለማናሟላው እኮ ነው ከውጭ የሚመጣው። ኮፊ ቴብል እዚህ 3000 ብር የሚሸጥ ኮፊ ቴብል ከኢንዶኔዥያ መጥቶ 11000 ብር የሚሸጠው እኛ ስላላሟላ ነው ነው። የማህበረሰቡ የግንዛቤ ችግር እንዳለ ሆኖ እኛ ገበያውን ስላላሟላ ነው እዚህ በጥራትም በብዛትም። ስለዚህ በደንብ ያዋጣል ማለት ነው መጀመሪያ። ከዛ ቀጥሎ እነዚህ ወጣቶች ወደዚህ ስራ መግባት ከፈለጉ መጀመሪያ ስራውን መውደድ፣ በስራው ማመን አለባቸው። መጀመሪያ መቻልም አለባቸው፣ ክህሎትም ያስፈልጋል። ቀጥሎ ታማኝነት፣ በጣም ታማኝነት ያስፈልጋል። ታማኝነት ማለት የትኛውንም ስራ ስትሰሪ ለራስሽ ብለሽ ነው መስራት ያለብሽ። ለከስተመር ታማኝ መሆን ያስፈልጋል። ስራን በትጋት መስራት ያስፈልጋል። ይሄ ቁርጠኝነት ያለው አንድ ወጣት ከ50 ሺህ ብር እስከ 70 ሺህ ብር ይህን ስራ መጀመር ይችላል። በቀላል ማሽኖች፣ በቀላል የእጅ ማሽኖች፣ ልክ እኛ እንዳደረግ ነው ማለት ነው። የእጅ ማሽኖች አሉ፣ ጂክሶ አለ፣ ሮተር አለ። እነዚህ በቃ ተደምረው ከአንዳንድ ቀላል ሞርሳና ቤንቾች ጋራ ከትንሽ የቤት ኪራይ ጋራ ትንሽ ቦታ ይበቃዋል ለመጀመር። ቢያንስ እስከ 25 ካሬ አንድ ሰው ካገኘ ውጩን በረንዳውን ተጠቅሞ መጀመር ይችላል ማለት ነው፣ ከ50 ሺህ እስከ 70 ሺህ ብር። እና ይሄ ከተደረገ በኋላ የሚያስፈልገው ምን እንደሆነ አንዱና ዋነኛው ነገር ስንናገር፣ በቃ የማይበርድ የስራ ፍላጎት ነው። የማይበርድ መቼም ቢሆን የማይበርድ የስራ ፍላጎት ያስፈልጋል። እንኳን እየጀመርሽ አይደለም ቀጥ እያለው ብለሽ የትኛውም ደረጃ ላይ ሆነሽ በጣም ያለመዘናጋት እና ትኩረት ሰጥተሽ እሴትሽን ሳሸራርፊ ካልሰራሽ ለውጥ ሊቀጥል አይችልም፣ ሊመጣም አይችልም። እና ለሚነሱ ለአዲስ ለጀማሪዎች እኔ የምመክረው ምንጊዜም አንድ ምክር አለኝ። እሷ ምክር ምንድናት? ገንዘብን ትኩረት አለማድረግ።
ገንዘብ ላይ ፎከስ ያደረገ ሰው በፍጹም አይለወጥም። በፍጹም ገንዘብ ቀድሚ አይደለም፣ መጀመሪያ ስራ ነው የሚቀድመው። ገንዘብ ስራሽን ተከትሎ የሚመጣ ነገር ነው። ገንዘብን አስቀድመን ስራ ምንጀምር ከሆነ እንደ ቀድሙ ያዋጣ ላይዋጣም ብለን ስራ ምንጀምር ከሆነ ከፈረሱ ጋሪውን ያስቀደምን ነው። ከፈረሱ ጋሪው ቀድሞ ደግሞ ምንም አይነት ውጤት ሊመጣ አይችልም። ስራውን ላይ ነው ትኩረት፣ ስራው ላይ። ለምሳሌ እኔ ይሄን ኮፊ ቴብል ስሰራው አንድ ባለሙያ ነኝ እዚህ ስራ ውስጥ አለው ብሎ የሚያስብ ሰው ይሄ ኮፊ ቴብል በዚህ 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 ነገር ሮንግ ነው፣ እኔ አሻሽዬ ሰራዋለሁ፣ በዋጋም ተወዳዳሪ እሆናለሁ ብለሽ ነው ማሰብ ያለብሽ። ስራውን ስትሰጪው ሰው ደግሞ ገንዘቡን ይሰጥሻል ማለት ነው። ደንበኞችሽ ገንዘብ፣ አንቺ አገልግሎቱን በአግባቡ ስትሰጪ ሰዎች ገንዘብ ይሰጡሻል። ነገር ግን በሶስት አመት ውስጥ በሁለት አመት ውስጥ የሆነ ገንዘብ ብቻ ስናተኩር ወደ ምን እንገባለን? ወደ ስንፍና፣ ወደ ማጭበርበር፣ ወደ ተስፋ መቁረጥ ነው የሚያስገባን። ግን ማሰብ ያለብን የምንሰጠውን ምርጡን አገልግሎት ነው። መጀመሪያ በአይምሯችን ማሰብ ያለብን የምንሰጠውን ምርጡን አገልግሎት፣ የምናገለግለውን ምርጡን አገልግሎት። ያንን ካሰብን መጀመሪያ ውስጣችን ካለ በልባችን ካለ በቃ ከምንም መነሳት ይቻላል። እና ወጣቶች ከዚህ እሳቤ ከተነሱ ከምንም ተነስተው የትም መድረስ ይችላሉ ብዬ አስባለሁ። እና ራሴ ላይ የሚያየሁት ያንን ነው። እና ከዛ በተጨማሪ ደግሞ እግዚአብሔርም ይረዳል። ሐሳብሽን እግዚአብሔር እውነተኛ አምላክ ነው። አንቺም በእግዚአብሔር አምሳል ነው የተፈጠርሽው። እውነተኛ ነገር ለሰዎች መስጠት ማገልገል መቻል አለብሽ። እውነትን በሸራረፍሽ ቁጥር ያንቺ ድልና ግብ ይሸራረፋል። እና እንደዛ ነው የኔ ሐሳብ፣ እንደዛ ነው የኔ እይታ። እንግዲህ መምከር ከቻልኩ ፈርኒቸር ሰርቼ ነው እንጂ መክሬ አላቅም። በመጨረሻ የምጠይቅህ ነገር ቢኖር አሁን አዲስ የሚጀምሩ ሰዎች፣ በዚህ ስራ ላይ ለመሰማራት የሚያስቡ ሰዎች ስለ ኪሳራ ያስባሉ። ይህ ነገር ጀምሬው ቢያከስረኝስ እንዴት ነው ራሳቸውን ለዚህ ነገር ሊያዘጋጁ የሚገባው? በጣም ጥሩ ጥያቄ ነው። ፍራቻ በቃ ሁሉንም ሰው የሚያጋጥመው ፈተና ነው። ፍራቻን ደግሞ አሸንፎ መራመድ ያስፈልጋል። ፍራቻ ማንም ሳያጋጥመው የትኛውም ተሳካለት የሚባል ሰው ፍራቻን ሳይጋፈጥ አልፎ የሄደ ሰው የለም። እኔ አሁን ፈርቻለሁ መጀመሪያ ማለት ነው። ይህንን እከፍትበታለሁ ብዬ ተዘጋጅቼ ያጠራቀምኩትን ብር ወደ ሌላ ነገር ለመውሰድ አማራጮችን አይቻለሁ። ያንን የፈጠረብኝ ከአላማዬ እንትን ሊለኝ የሞከረው ፍራቻ ነው። ጀስት ፍራቻ ነው። ፍራቻ ሁሉም ሰው የሚያጋጥመው ነገር ነው። ግን ፍራቻን መጋፈጥ ያስፈልጋል መጀመሪያ። ሁለተኛ ባይሳካልኝስ የሚለው ሳይሞክሩ ባይሳካልኝስ ብሎ ከመተው ሞክሮ ባይሳካ ይሻላል። ምክንያቱም አንድ ነገር ይማራሉ ቢያንስ ማለት ነው። ከዛ ሙከራቸው አንድ ነገር ይማራሉ። እና አልጋ ባልጋ የለም፣ ምንም ውስጥ አልጋ ባልጋ የለም። ማሰብ ያለብን ነገር ፍራቻ በቃ ሁሉም ሰው ያጋጥመዋል። ፈርቶ ግን ማፈግፈግ ተሸናፊነትን ስለሚያስከትል ፍራቻን መጋፈጥ ያስፈልጋል ማለት ነው። ፍራቻን መጋፈጥ ያስፈልጋል። እና ሌላው ደግሞ ቢሳካልኝስ ባይሳካልኝስ የሚለውን ሀሳብ ይዞ ከመግባት ደግሞ ይሳካልኛል ብሎ ወስኖ ቆርጦ መግባት ደግሞ በጣም ለድል የሚያበቃ አንድ ነገር ነው ማለት ነው። ያ ነገር ለምን ይረዳናል? ስራችንን ሳናወላውል እንሰራለን። ቢሳካስ ባይሳካስ የሚለው አስተሳሰብ ራሱ በራሱ ሀሳብን የሚከፋፍል ነገር ነው። አየሽ፣ ራስሽ የምታሳኪውን ነገር ራስሽ ማሳካት የተገባሽን ነገር ለሁኔታዎች አሳልፈሽ መስጠት ማለት ነው። ሲሳካ ባይሳካ፣ ሲሳካ ኖ አሳካዋለሁ ብሎ ነው አንድ ሰው መነሳት ያለበት። መጀመሪያ ፍርሃቱ እንዳለ ሆኖ አሳካዋለሁ፣ ቢሳካ ባይሳካ ተብሎ ስራ አይገባም፣ ውድድር ውስጥ አይገባም። አሁን ውድድሩ ከባድ ነው፣ በየትኛውም ዘርፍ ማለት ነው። የተሻለውን ነገር ሰርቼ አሸንፋለሁ፣ ይሳካልኛል። አንድ ሰው እንደዛ ብሎ ጀምሮ ባይሳካለትም ተሳክቶለታል። ምክንያቱም የማይሳካበትን መንገድ ይማርና ቀጥሎ ስህተቱን አርሞ መጀመር ይችላል ማለት ነው። ስለዚህ ፍራቻን መጋፈጥ አማራጭ የለውም።
ለመጀመር በጣም አሪፍ ሐሳብ ነው። እንግዲህ ያድላርት ፈርኒቸር ባለቤት እንደገለጸው በፈርኒቸር ስራ መሰማራት ለምትፈልጉ ሰዎች እንዲሁም በመነሻ ካፒታላቸው ከ50 እስከ 70 ሺህ ባለ በእጅ ማሽኖች በመግዛት መጀመር እንደሚቻል ጠቅሶልናል። ከዛም በተጨማሪ ከዛ ስራ ባለፈም እነዚህ ሐሳቦች እሱ የጠቀሳቸው ሐሳቦች ይሄ ግድ ለፈርኒቸር ስራ ብቻ ሳይሆን ሌላም በግላችንም ለምንሰራቸው ነገሮች ሁሉ ሞቲቬት የሚያረጋንን ነገር ተስፋ ለመቁረጥን መሳካትን እንዴት ላይ እዛ ላይ መድረስ እንደምችል ጠቅሶልናል። በጣም እናመሰግናለን። እኔም በጣም አመሰግናለሁ ስለነበረን ቆይታ። በጣም እናመሰግናለን። አብረርቺ ነበርኩት መዝሙረ ዳዊት ነበርኩኝ። በተጨማሪ ሐሳቡ ከተመቻቹ ቻናላችንን ሰብስክራይብ በማድረግ ተባበሩ። ሌሎች አይዲያዎች ሐሳቦች ካላችሁ ኮሜንት ላይ አስቀምጡልን። እናመሰግናለን።